ጤና ይስጥልን ተመልካቾቻችን እንዴት ሰነበታችሁ ሳምንታዊ አዲስ ፖሊስ የዜናዎቻችን ሰዓት ላይ እንገኛለን ከዜናዎቹ ጋር ኢንስፔክተር አልማዛባይና ነኝ የትራፊክ አደጋ ከመድረሱ በፊት አሽከርካሪ ሆነ እግረኛ ትኩረት ሰጥቶ ሊንቀሳቀስ እንደሚገባ የአደጋ ሰለባ የሆኑ ወገኖች ተናገሩ አመታዊ የትራፊክ አደጋ ተጎጂዎች ቀንን አስመልክቶ ተጎጂዎችን የመጠየቅና ድጋፍ የማድረግ መርሃ ግብር ተከናውኗል ለዝርዝሩ ኮንስታብል መልካሙ ዜና عالم عقف يترافيك عدقات غوجو چينكن بماس ملكت كهدار اسرا سدستكن خلطشي اسرا مست عمت مرت جمرو لسبات تكتاتاي كانات سامنتو بتلايا يوز جيجيتوش تاسوال بتكور عمبسا هوسبتال بمگنيت يا عدقاو تغوجو چين يمت ايكنا عدقاف يمادرق مرحا قبر تاكناونوال يا عدي ساوا كتماس ترادر مكتل كنتوا يسرا دل فتران نا انترپرايز بيرو حالافي اتو جان تراراب باي بز جيجيتولاي تغينتو بادرقو تنگگر እንደ ሀገር ያለን የተሽከርካሪ ሀብት ውስን ቢሆንም የትራፊክ አደጋ በማድረስ ቀዳሚ ከሆኑት ሀገራት ውስጥ ተካተናል ብለዋል ይህም የግረኛውንና የአሽከርካሪውን ቸልተኝነት ያመለክታል ሲሉም አክለዋል በእያንዳንዳችን ሰው ያሉንን ተሽከርካሪዎች ስናካፍል የተሽከርካሪ ቁጥራችን በጣም እጅግ ውስን ነው ይሄ ውስን ተሽከርካሪ ባለበት እየደረሰ ያለው አደጋ ደግሞ አስከፊ ነው ይሄ በጣም የሚያስገርምና ምን ያክል በዚህ ዘርፍ ላይ ስራ እንዳልሰራን የሚያሳይ ስለሆነ ብዙ ወገኖቻችን ያካል ጉዳት ደርሶባቸው መስራት እየቻሉ እንዳይሰሩ ያለ እድሜያቸው ህይወታቸው እንዲቀጭ የተደረገበት ሁኔታ ሁላችንም ማንገት ያስደፋ ነው ይህን ችግር ለመፍታት የሚያስችሉ አደረጃጀቶች ቴክኖሎጂዎች እንደዚሁም ደግሞ የመንገድ ኢንፍራስትራክቸር ስራችንን ለማስተካከል ሰፊ ትረት እየተደረገ ነው ያለው እንደ ሀገር መሪው በአሽከርካሪ እጅ በመሆኑ ከፍተኛ ኃላፊነት ያለበት ቢሆንም በእግረኛው ላይም የሚስተዋለው መዘናጋት ዋጋ ያስከፈለ ነው ሲሉ ያመለከቱት ደግሞ በጥቁር አንበሳ ሆስፒታል ተገኝተው ሲታከሙ ያገኘናቸው የአደጋው ሰለባ የሆኑ ወገኖች ናቸው እኔ የተሻገርኩ ነበር ከመቼው እንደደረሰ አላየሁትም የኔ ያለማየት ነው እሱ መቸኮል ነው እሱ አላውቅኩትም ግን ሳይ መኪና አልነበረም የለም ስል ደረሰ አጠገቤ እግሬን ነው የመታው ወደኩኝ አጋጣሚ ጎማው ነካኝ ማስታወሱ ራሱ በጣም ከባድ ነገር ነው አሽከርካሪዎቹ ረጋቢሉ ቆንጆ ነው ግን እኛም ማለት ሱብረስ ነው ፍሬን መባጠስ አለ ብዙ ችግሮች አሉ የመቆም እንትን ላይ ኖሮ ይችላል በእነሱም እኔ መፍረዱ ይከብደኛል ሹፌር ባልሆንም እኛም መጠንቀቅ እንዳለብን እግረኞችም መጠንቀቅ እንዳለብን ይሄ ገጥመኛል አላለ ምንም ይገጥመኛልም አላልኩም ዳሩ ላይ ነው እንግዲህ ሱመደሩ ላይ ነው ነመደሩ ላይ ነው ያ ገጠመኝ ተገናኘ ያው ገጨኝ ተሰበረ ቀኝ ጎን ግሬ ላይ ግሬ ነው ግሬ ላይ ተከሽየ ተሰበረ እና ለዚህም ደግሞ ያው አንስተው ወደዚህ አመጡን የሁለት ንጹሃንን ህይወት ያጠፉ ሶስት ግለሰቦች በእድሜ ልክ እስራት ተቀጡ ኢንስፔክተር እመቤት አፍታሙ ዝርዝር አላት ተጠርጣሪዎቹ የግድያ ወንጀሉን የፈጸሙት በተለያየ ቀንና ሰዓት በቦሌ ክፍለ ከተማ ወረዳ 12 ክልል ልዩ ቦታው ቦሌ ቡልቡላ ሙሉ ወንጌል ቤተክርስቲያን እየተባለ ከሚጠራው አካባቢ ነው። ዘካርያስ ኮዶ፣ ዮሐንስ ማጠሉና አስራት አበበ የተባሉ ተከሳሾች ከላይ የተገለጸው አካባቢ ሟችማና የኔውን የትራንስፖርት አገልግሎት ተጠቃሚ በመምሰል በ30 ብር እንዲያደርሳቸው ከተነጋገሩ በኋላ ወደሚፈልጉት ቦታ እንዲያደርሳቸው አድርገው ቦታው ላይ ሲደርሱ አንገቱን በማነቅ ህይወቱን እንዲያልፍ በማድረግ የሟች ንብረት የሆነውን ጓጃሽ ተሽከርካሪ ይዘው ይሰወራሉ። በተመሳሳይ በዚህ ወረዳና አካባቢ ተከሳሾቹ ወጣት ምትኬ መለሰ የተባለውን የሚሸጥቃለን በማለት ስልክ ደውለው እንዲመጣ አድርገው በመደብደብ ህይወቱን እንዲያልፍ በማድረግ ኪስ ውስጥ የነበረውን ሳምሰንግ ሞባይል ስልክና 450 ጥሬ ብር በመውሰድ ተሰውሮ የነበረ ቢሆንም ፖሊስ ባደረገው ክትትል ሶስቱን ተከሳሾች በቁጥጥር ስር አውሎ አስፈላጊው ምርመራ ማጣራቱን የአዲስ አበባ ፖሊስ የሰው መግደል ወንጀሎች ምርመራ ፍልማስተባበሪ ሐላፊ ኢንስፔክተር ሲሳይ ተሾመ ገልጸዋል። ከካቲት 6 2012 ዓ.ም ምረት ከመሽቱ 12 ሰዓት አካባቢ ቱቦ ውስጥ አስክሬን ያያሉ። ከዛን ገብቶ ሲያው እሱ መሆኑ ራሱ ምትኬ መሆኑን ያረጋግጣሉ። ከዛ ለፖሊስ ጥቆማ አድርገው ፖሊስም መጥቶ ያኛው ሲያወጣ በስተ ቀራኒው ደሞ ያለው ቱቦ ውስጥ ደሞ ያው ሟች ማናየ አስክሬን የተገኘበት ነው። ከዚህ በኋላ እንግዲህ እነዚህ ልጆች ላይ ማን ነው ወንጀሉን የፈጸመው የሚለው ነው። አሁን ያው ተጠርጣሪዎቹ ስለታወቁ ገለጽኳቸው እንጂ እነሱን ለማግኘት ብዙ ጥረት ነው የተደረገው፣ ብዙ ልፋት ነበረው፣ ህብረተሰቡም ትልቅ እገዛ ነው ያደረገው። ከዛ በመነሳት ከተለያዩ ተቋማቶች ጋር
በመተባበር እነዚህ ተጠርጣሪዎች ሊያዙ ይችላል። እንደ ኃላፊው ገለጻ በእነዚህ ወንጀል ፈጻሚዎች ላይ የምርመራ መዝገብ በማደራጀትና በማጠናቀቅ ለሚመለከተው የፍትህ አካል በማቅረብ ውሳኔ መሰጠቱን ተናግረዋል። ጉዳያቸውም በከፍተኛ ፍርድ ቤት ልደታ ምድብ ችሎት ሲታይ ቆይቶ በተጠርጣሪ ዘካሪያስ ኮዱና የዮሐንስ ማጠሎ ላይ የእድሜ ልክ እስራት የተፈረደባቸው ሲሆን ተጠርጣሪ አስራት አበበ ላይ ደግሞ የ15 ዓመት ጽኑ እስራት የተፈረደባቸው መሆኑን የሟች ምትኬ ቤተሰቦች ከአዲስ ፖሊስ ጋር በነበራቸው ቆይታ ወንጀል ፈጻሚዎቹ በተሰጣቸው ውሳኔ መደሰታቸውን ገልጸዋል። በውሳኔም ደስ ብሎኛል። በጣም ነው ደስ ያለኝ። በጣም ቤተሰብ ለአባቴም ለእናቴም ነግሬያቸዋለሁ። በጣም ነው ደስ ያላቸው። መጨረሻ ላይ ፍርዱ ስለተፈረደልን በጣም ተደስተናል። ወንጀል ፈጻሚዎቹን ለማስያዝ ህብረተሰቡ ሲያደርግ የነበረውን ርብርብ አጠናክሮ መቀጠል እንደሚገባው ኢንስፔክተር ሲሳይ ተሾመ ተናግረዋል። ከአንድ ድርጅት ውስጥ ኬሚካል የተቀመጠባቸውን በርሜሎች ሰርቀው የተሰወሩ ሁለት ግለሰቦችን በመያዝ ምርመራ እያጣራ እንደሚገኝ ፖሊስ ገለጸ። በወንጀሉ ተሳትፎ የነበራቸውን ቀሪ ግለሰቦችን ለመያዝ ጥረት እየተደረገ እንደሚገኝም ተጠቁሟል። ኮንስታብል አባይነህ ማየው ዝርዝሩን ያቀርበዋል። ወንጀሉ የተፈጸመው በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 ሸዋ ዳቦ አካባቢ በሚገኘው ኦሎምፒያ ፕላስቲክ ፎም ማምረቻ ድርጅት ውስጥ ነው። በወቅቱ ይላሉ የድርጅቱ ባለቤት ዘላለም ተንኮሉ፣ ጧት 4 ሰዓት ላይ ከሁለቱም የጥበቃ ሰራተኞች በስተቀር በድርጅቱ ውስጥ የነበሩ ሰራተኞች ለምሳ ግብዣ ሄደው ነበርና በዚያ አጋጣሚ ተቀምጠው የነበረው ኬሚካል ሊሰረቅ ችሏል ብለዋል። ከ4 ሰዓት እስከ 6 ሰዓት ባለው መካከል እቃው ተሰርቆ ወጥቷል ከድርጅታችን። ከዛ ዘበኞቹ ሌላ ሰው ጋር ደውሉና ሌላ ዘበኛ ሁለት ግቢ ነው ያለን እዚህ ቃልቲ ላይ እዚህ ደውሉና ዘበኞቹ ጠፍቷል ምናምን ይባላል። ከዛን ባለ ኤጀንሲው መጣና ድርጅቱን ይረከባል። እኛ እስከምንመጣ ድረስ ስንመጣ ልጆቻችን እኔ አይደለም የመጣሁት ሌላ ልጆቻችን ሰራተኞቻችን ምናምን ሲመጡ እቃ ይቆጠራል። እቃ ሲቆጠር ልዩነት ያሳያል። ልዩነት ሲያሳይ ወደ ምሽት ወደ 1 ሰዓት ተኩል አካባቢ ላይ ለኔ ተደወለልኝ። መጣን እዚህ መተን አመለከት ሰኞ እንዳጋጣሚ የቃልቲ ያስችላል። የቃልቲ አካባቢ ፖሊስ ጣቢያ ወንጀል ምርመራ ቲም ኃላፊ ዋና ሳጅን ጌትዬ ፋንታውን ፖሊስ ወንጀሉ እንደተፈጸመ ጥቆማ ከደረሰው በኋላ መረጃዎችን በማጠናከር ብርቱ ክትትል ሲያደርግ ቆይቶ ከተሰረቁ ኬሚካል የነበረባቸው በርሚሎች መካከል ገርጂ በአንድ ግለሰብ ግቢ ውስጥ 10 በርሚሎችን ከሁለት ተጠርጣሪዎች ጋር መያዝ ችለናል ብለዋል። ወደ 21 የሚሆኑ ኬሚካሎች በበርሜል ያለ ኬሚካል ነው እንዳልተጭኖ የተወሰደው። በሰዓቱ ይው ምንም በደረሰን ጥቆማ ከተሰረቀ በኋላ ነበር የግል ተበዳይ ወደ ጣቢያ በመምጣት ጥቆማ ያቀረበው። በሰዓቱ የነበረንን ጥቆማ ተከትለን ባደረግነው ምርመራ እና ክትትል ከገርጂ አካባቢ ካንድ ተጠርጣሪ ግለሰብ ግቢ ውስጥ ልንይዘው ይችላል ማለት ነው። በድርጅቶች ላይ የሚፈጸሙ የስርቆት ወንጀሎች በአብዛኛው በጥበቃ ሰራተኞች ተሳትፎ ነውና ሁሉም የድርጅት ባለቤቶች ጥንቃቄ በማድረግ ክትትልና ቁጥጥራቸውን ማጠናከር ይኖርባቸዋል ሲሉ የድርጅቱ ባለቤት ዘላለምና መርማሪው ገልጸዋል። ትኩረት ያስፈልጋል። በተለይ ካሜራ ሴኩሪቲ ምናምን እንጠቀም ምናምን ፖሊሶች አሁን በየጊዜው መጡና ጥበቃ አስተጋጁ አጠናክሩ ምናምን መልእክቶችን ያስተላልፋሉ። ችለተኛውን ያለፍነው ነገር እኛ ላይ ሲደርስ ግን በጣም ነው የተጎዳንበት። በጣም ነው እንትን ያለንበት። በተለይ ጥበቃዎች ላይ ድርጅቶቹ ጥንቃቄ ያስፈልጋቸዋል። ምን አይነት ጥበቃ ነው መቀጠር ያለበት የሚለው ትክክለኛ አድራሻቸውን መሰረት ያደረገና ሰነዳቸው መረጋገጥ መቻል አለበት።